ሰላም የበሱ ቲዩብ ተከታዮች እንዴት ናችሁ? አማን ነው። እስቲ ዛሬ ደግሞ አንድ ጂፓስ ይዤ መጥቻለሁ። ላይክ ሰብስክራይብ በማድረግ ቪዲዮን ይጀምሩ። እንደምታዩት ይሄ ጂፓስ ይበራል። እሺ የሚል ድምጽ ነው ያለው። ብሉቱዝ ላገናኘውና ላሳያችሁ። እንደምትሰሙት ይሄ ድምጹን እሺ የሚል ድምጽ አለው። ይሄን ድምጽ እንዴት እናስተካክለዋለን የሚል ነው። ይሄው ብሉቱዝን ከፍቼ ቼክ እያደረኩት ነው። ምንም ይስተካከል ነገር የለውም። ይሄንን አብረን እናስተካክል። እሺ ቪዲዮ እየለቀቅኩ አይደለምና አሁን በሰፊው ለማልቀቅ አስቤያለሁ እና ላይክ ሰብስክራይብ ማድረጋችሁን አትርሱ። የተለያዩ ቪዲዮዎችን ቶሎ ቶሎ እንድለቅ ላይክ እና ሰብስክራይብ አድርጉ። አንዳንዴ የመሰላቸት ነገር እየመጣ ስለሆነ እስቲ ላይክ ሰብስክራይብ አድርጉና እስቲ አንዳንዴም ደግሞ ቪዲዮን ጨርሳችሁልኝ ውጡ። የምትፈልጉትን ደቂቃ ድረስ አይታችሁ ስትወጡ እኛም ተጠቃሚ አንኖርም እና ሙሉውን እዩልን። እንደምትመለከቱት ቦርዱ ይሄን ይመስላል። እስቲ ወደ ቼክ ወደ ማድረጉ እንግባና ኮንቲኒቲ ላይ አድርጌዋለሁ። እንደምታዩት እነዚህ ሁለቱ ኮንቲኒቲ የላቸውም፣ ኖርማል እየሰሩ ነው። እነዚህ ግን ሁለቱ ሶስቱም እግራቸውን ስታገናኙ አቀያየር ስለካቸው እየጨው ነው። ድንገት ሌላም ችግር ካለ እዚህ ጋር ኤልኤ አለ። ኤልኤውን ቼክ እናደርገዋለን። ይሄ ኖርማል ነው። ስለዚህ እነዚህ ሁለት እግሮች ሁለት ትራንዚስተሮች ነቅለናቸው እንደሚጮውና እንደማይጮው ቼክ እናደርጋቸዋለን። እስቲ ቮልቴጅ ቼክ እናርክ። እንደምታዩት እነዚህ የተቃጠሉት ላይ ቮልቴጅ በስትክክል እያወጣልኝ አይደለም። ስለዚህ ቮልቴጁንም ድብልቅልቅ ስላደረገብኝ የግዴታ የተቃጠሉትን አይሲዎች አውጥቼ እነዚህ የተቃጠሉትን ትራንዚስተሮች ቼክ እናደርጋቸውና ቀይረን ቮልቴጅ እንደሚገባና እንደማይገባ በዛው እናያለን። እስቲ ኮንቲኒቲ ላይ ላድርገውና እነዚህ ሁለቱ በግራ በኩል ያሉት ናቸው የተበላሹት። እነዚህ እየጮሁ ነው። እንደምትመለከቱት ሁለቱ ናቸው የሚጮት። ሁለቱን ነቅለን ቼክ እናርክ። አንዳንድ ቦታዎች ላይ ሰዓት እንዳይወስድ ቪዲዮን ትንሽ ፈጠን እያደረኩት ነው። ላይክ ሰብስክራይብ ማድረጋችሁን አትርሱ። ምንም
የምትጠቀሙበትን ቪዲዮ አይታችሁ ላይክ እና ሰብስክራይብ አትርሱ። ለምትሰጡኝ አስተያየት አመሰግናለሁ። ቴንኪው ብያለሁ። ቦርዱ ልመልሰውና እነዚህ 3 እግር ትራንዚስተሮች በይጄ ድምፁ ምን ሁኔታ እንደደረሰ ቼክ እናደርጋለን። ብሉቱዜን ላብራና እዚሁ አየር ላይ ሳልገጥም ብሉቱዝ አብርቼ ድምፁ እንደተስተካከለና እንዳልተስተካከለ ቼክ ላድርግ። እንደምትሰሙት ይኸው አሪፍ ድምፅ ወጥቷል። ስፒከሩን በስትክክል ድምፁ ኖርማል ሆኖ ጥሩ ሁኔታ ላይ እየሰራ ነው። ስራውን በዚህ ጨርሰናል። ላይክ ሰብስክራይብ ማድረጋችሁን አትርሱ። ይመቻችሁ።